ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? እንኳን ለአዲሱ ዓመት ለ2017 የዘመን መለወጫ የአሱሪቲ በዓል በሰላም አደረሳችሁ። በዕለቱም ወደ እናንተ የምናደርሳችሁ አንደኛውና ዋነኛው ፕሮግራም የአሱሪቲ በዓል የዘመን መለወጫ በአገው ምድር አዊ ብሔረሰብ ዞን እንዴት ይከበራል የሚለውን ሲሆን፣ ከዛ ቀጥሎ ደግሞ ዕለታዊ መረጃዎቹን የምናስቃኛችሁ ይሆናል። እስከ መረጃዎቻችንና እስከ በዓሉ ጥንክር ፍጻሜ ድረስ አብራችሁን ቆዩ። ለአገው ሚዲያ አዲስ ከሆናችሁና አገው ሚዲያን ዛሬ ግና የምትመለከቱ ካላችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ እንዲሁም ቪዲዮን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ መረጃዎቻችንንም ለብዙሃኑ ሼር በማድረግ በማዳረስ አብራችሁን ቆዩ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ይህ በዓል በደቡብ አገው በአገው ምድር ህዝቦች ዘንድ አሱሪቲ የሚታወቀው የዘመን መለወጫ በዓል ነው። ባህል አንድ ህዝብ ከሌላው ተለይቶ የሚታወቅባቸውን ቁሳዊና ህሊናዊ ሀብቶችን የሚያካትት ጽንሰ ሀሳብ ሲሆን በአጠቃላይ የአኗኗር ዘይቤዎችን፣ ትውፊቶችንና እምነቶችን የያዘ ነው። የአገው ህዝብ ባለብዙ ባህል፣ ባለብዙ ታሪክ፣ ባለብዙ ቅርስ፣ ባለብዙ ቀለም፣ ባለብዙ ነገር ባለቤት ነው። ባህሉን ከእምነቱ ከስርዓቱና ከትውፊቱ ጋር አቆራኝቶ ሳይበረዙ ሳይከለሱ ዛሬ ድረስ በድምቀት አስቀጥሏቸዋል። ታዲያ የአገው ህዝብ ከሚያከብራቸው በዓላት መካከል አሱሪቲ አንዱ ነው። በአገው ምድር አዊ ብሔረሰብ አስተዳደር ውስጥ በተለይ ደግሞ በዚግምና በሌሎችም ቆላማ አካባቢዎች በስፋትና በድምቀት የሚከበረው የአሱሪቲ በዓል በዘመን መለወጫ መዳረሻ ማለትም ከነሐሴ አጋማሽ ጀምሮ በቡድን በመሆን የሚጨፍሩበት ወይም የሚጫወቱት በዓል ነው። አሱሪቲ በዋናነት ጳጉሜን 3 ማለትም በሩፋኤል ዕለት በድምቀት የሚጨፍሩበት ነው። ወጣቶችና ታዳጊዎች ተሰባስበው የዘመን መለወጥን፣ የአዲስ ዓመት ብስራትን የሚጠቅሱ ግጥሞችን እያቀነቀኑ በየቤቱ የሚጨፍሩት ልዩ በዓል ነው። ታዲያ በማለዳ ተሰባስበው በከበሮና በጥሩምባ ታጅበው እየጨፈሩ ወደ መስክ በመሄድ ግራምጣ መሰል ቄጤማ ወይም ግጫ ተብሎ የሚጠራውን የሳር አይነት በመንቀል ጎንጉነው በአካባቢያቸው ካሉ ታዋቂ አባቶች በመጀመር አሱሪቲ እያሉ በአጎኛ እየጨፈሩ በየቤቱ ይዞራሉ። የጎነጎኑትን እንግጫም ያበረክታሉ። በየደረሱበት ደጅም ቤት ያፈራውን እህል ውሃ በመቅመስና በመመረቅ ይሸኛሉ። በአገውኛ አሱሪቲ ናካማ የተሰኘው ዜማ በህብረት እያዜሙ የበቆሎ እሸት የሚሟሸው ዛሬ ነው ወይ፣ በአዝርት ላይ የምንቋደሰው ዛሬ ነው ወይ በማለት እሸት የመድረሱን የአዲስ ዘመን መለወጥን ብስራት ያሰማሉ። ሌላው ትዕይንት የሩፋኤል ዕለት የዝናቡን መውረድ ይጠባበቃሉ። የነባሩ ህፃናት ዝናብ መዝነብ እንደጀመረ ልብሶቻቸውን እያወለቁ ሩፋኤል ጃላጃላ በማለት ይጨፍራሉ። ሩፋኤል ጃላጃላ ማለት ሩፋኤል ወደ ላይ ማለት ነው። ሩፋኤል እንዲያሳድጋቸው እየተመኙ በዝናብ እየዘለሉ ይሮጣሉ። የአሱሪቲ በዓል በዋናነት ጳጉሜን 3 ጀምሮ ይሁን እንጂ ከነሐሴ አጋማሽ እስከ መስቀል በዓል ድረስ የሚዘልቅ ልዩ በዓል ነው። ከጳጉሜ 1 እስከ መጨረሻዋ ቀን ሁሉም ማህበረሰብ ንጋት ወፍ ሳይጮህ አዲሱን ዓመት በተለየ ንጣት ለመቀበል በመሰባሰብ በጋራ እየጨፈሩ በአቅራቢያቸው የሚገኝ ወንዝ አሊያም ምንጭ ጋር በመሄድ ገላቸውን ታጥበው በጋራ እየጨፈሩ ይመለሳሉ። በአገውኛ በሚያዜሙት አሱሪቲ ህብረ ዜማ ውስጥ አዲሱ ዓመት የሰላምን፣ የመስማማትን፣ የአብሮነትን ግጥሞች እያከሉ ልምላሜውንና ምርት የመድረሱን ብስራት እያሰሙ በህብረት በየዕለቱ ይጫወታሉ፣ ይቦርቃሉ። የመስቀል በዓል ሲደርስ ደግሞ ሌላ ዜማ፣ ሌላ ቀን፣ ሌላ ትዕይንት፣ ሌላ ድምቀት ይቀጥላል። አሱሪቲ በደቡብ አገው የዘመን መለወጫ ሰሞን የሚከበር በዓል ሲሆን በደቡብ አገው የዘመን መለወጫ በዓል የሚጀምረው ጳጉሜን 1 ጀምሮ ሲሆን ወጣቶችና ህፃናት ወፍ ከመጪው ውሃ በፊት ወደ ወንዝ በመውረድ አዲሱን ዓመት ነጠው ለመቀበል ገላቸውን ይታጠባሉ። እስከ መስቀል በሚደርሰው የአሱሪቲ ጨዋታም ወጣቶች የተለያየ ግጥም ያላቸው ዜማዎቹን እያሰሙ መንደር ለመንደር በመዞር አዲስ ዓመት መምጣቱን ያበስራሉ። አሱሪቲ በአገው ምድር በስፋት የሚከናወነው እንግጫ ተነቅሎ ከሴ ተቆርጦና በአደይ አበባ ተጎንጉኖ ስጦታ የማበርከት በዓል ነው። በተመሳሳይ የእንግጫ ጉንጉን በየቤቱ ምሰሶና በር ላይ ይታሰራል። አዲሱ ዓመት እሸት የመቅመሻ የእዝርት መድረሱን የሚበሰርበት በመሆኑ አሱሪቲ ናካማ እየተባለ ይጨፈራል። አሱሪቲ ናካማ፣ አሱሪት ላምባ ናካማ፣ አሱሪት ላምባ አሲሪቴ፣ አሲሪት ላምባ ኮንቾ ኮንዳሊት ላምባ፣ አሱሪት ላምባ ኮንዳሊት ላምባ እየተባለም ይጨፈራል። ይህ በደቡብ አገው በአገው ምድር አዊ ብሔረሰብ ዞን የሚከበረው የአሱሪቲ በዓል በዋግ ምራ የሚከበረው የሻዴ በዓል ጋር ተመሳሳይነት አለው። በኢትዮጵያ ኦርቶዶክስ አብያተ ክርስቲያናት እንደሚታወቀው በመጽሐፈ ሱባኤ እንደተቀመጠው የኩሽ ህዝብ አካል የሆነው የአገው ህዝብ ከጥፋት ውሃ የዳነበትን ባህል በዘመናት ውስጥ እያከበረው እንደመጣ በብራናና ስነ ቃል ከትበውት የሚገኝና በተጨባጭ መጽሐፈ
ዙበይ እንደሚለው የሻደይ ባል የኩሽ ልጆች ከጥፋት ውሃ መዳናቸውን ለማብሰር ተሰብስበው በልምላሜ አጊጠው ማክበር እንደጀመሩ አስፍሮታል። ኢትዮጵያ በዕብራይስጥ ትርጓሜ የኩሽ ምድር፣ በአገውኛ ትርጓሜ ውብ አገሬ ንባር ምድር ስጦታ የሚል ትርጓሜ ያለው ነው። በኢትዮጵያ በኩሽ ህዝቦች ዘንድ ለምለም ሳር በየቤቱ ልምላሜ ያለው ቄጤማ ተክል በአካባቢው የሚገኝ ሲሆን፣ በሻደይ ለምለም ተክል ግን በአገው ህምራ ብቻ የሚገኝ ወቅቱን ጠብቆ የሚደርስ የአካባቢው ጸጋ ነው። በሻደይ በዓል በዋናነት በምስራቃዊ አገዎች ዋግላስታ የአገው ምድር የሚከበር ሲሆን፣ ይህ ስርዓት የቀጠለው ዋግሹማውያን የዛጉዌ ስልጣን በበላይነት ይዘው ራስ ገዝ ሆነው ከሌሎች አገዎች የተሻለ የራስ አስተዳደር ነጻነት ባለቤት በመሆናቸው ይሁን እንጂ ከማዕከላዊ አገው ላስታ በተለያየ ፖለቲካዊና ማህበራዊ ምክንያቶች በርቀት ላይ የሚገኙትም ቢሆን ባህሉን በተለያየ ስያሜ በታሪካቸው ይዘውት ይገኛሉ። አሱሪቴ በደቡብ አገው ምድር ማህበረሰብ በጉጉት የሚጠበቅ ሲሆን ከፍተኛ የባህል ንቅናቄ ትኩረት ሊሰጠው የሚገባ የአገው ህዝብ ባህላዊና መንፈሳዊ ሀብት ነው። እንኳን አደረሳችሁ። ጽሑፉን በማህበራዊ ሚዲያ ያጋሩት ዲስከቨር አገውና መለስ እንግዳ ናቸው። ወደ ዕለቱ መረጃዎች ደግሞ ስንሸጋገር በዛሬው ዕለት ቻግሊ ከተማ አንድ ወጣት በጥይት መመታቱ ተገልጿል። ይህ ወጣት የተመታውም ያለምንም ጥፋቱ በእነዚህ በጸረ አገው ኃይሎች ሲሆን ከዚህ በፊት ባሉ የመረጃ ቪዲዮዎቻችን እንደገለጽንላችሁ የብሔረሰብ አስተዳደሩና አመራሩ በአገው ህዝብ ላይ የጀመሩት የግድያና የዘረፋ ወንጀሎችን እንደቀጠሉ ናቸው። ከዚህ ጋርም ተያይዞ ታዲያ አሁን በዛሬው ዕለት በጥይት የተመታው ወጣት ምንም ጥፋት ያላጠፋና በእነዚህ ኃይሎች በአሰቃቂ ሁኔታ የተገደለ እንደሆነ ተገልጿል። እንዲሁም በትናንትናው ዕለት በፖሊስ የታሰሩት ንጹሐን ወጣቶች ወደ እንጅባራ ከተማ መወሰዳቸው ተገልጿል። የብሔረሰብ አስተዳደሩ ወደ ቻግኒ ከተማ ትኩረት አድርጎ ሰሞኑን የወጣቶች ግድያን እያደረገ ይገኛል። ይህን ተከትሎ ታዲያ ማህበረሰቡ እርስ በርሱ እንዲበጣበጥ በማሰብ አንድ ሙስሊም ትናንት ማታ በቢላ መወጋቱም ተገልጿል። ይህም የሆነበት ምክንያት በሃይማኖት ሳይከፋፈል ተስማምቶና ተግባብቶ የሚኖረውን የቻግኒ ማህበረሰብ በሃይማኖት ከፋፍሎ እርስ በርስ ለማዋጋት እንደሆነም መረጃውን ያደረሱን ምንጮች ገልጸውልናል። በጽንፈኞችና በዞን አመራሮች ቀጥተኛ ትዕዛዝ በግፍ የተገደለው አቶ ደሴ ፍርድም ቀብር ስነስርዓቱ መፈጸሙን ከቦታው የደረሱን መረጃዎች ይጠቁማሉ። ቻግኒ ከተማና ዙሪያውን ያለው ድባብ እጅግ አስፈሪና ከባድ እንደሆነም የመረጃ ምንጮቻችን ገልጸውልናል። በዓልን ሰበብ አድርጎ ማህበረሰቡን ለመበጥበጥና የአገው ህዝብ ካሰበበት እንዳይደርስ የክልልነት እርምጃውንም ወደኋላ ለመመለስ የዞን አስተዳደርና የዞን አመራሮች አጠናክረው መቀጠላቸውንም የመረጃ ምንጮቻችን ገልጸዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ መረጃና ጥንክር ይህንን ይመስል ነበር። ለአገው ሚዲያ አዲስ ከሆናችሁና አገው ሚዲያን ዛሬ ግና የምትመለከቱ ካላችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ መረጃዎቻችንንም ለብዙሃኑ ሼር በማድረግ በማዳረስ አብራችሁን ቆዩም። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን። እንኳን አደረሳችሁ። መልካም በዓል። አሱሪቴ